ና ርሶቹ ኢትዮጵያ ግብፅና ሱዳን ከፊታችን ቅዳሜ አንስቶ ለሶስት ቀናት ስለ ታላቁ ህዳሴ ግድብ ኪንሻሳ ውስጥ እንደሚነጋገሩ የኮንጎ ባለስልጣናት አስታወቁ ውይይቱ የኮንጎ ፕሬዝዳንት ፌሊክስ ሴኬዲ ና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በተገኙበት እንደሚካሄድ ተዘግቧል የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በሶማሊያ በተቻለ ፍጥነት ሁሉን አሳታፊ ምርጫ እንዲካሄድ ለሶማሌ መሪዎች ጥሪ አቀረበ ምክር ቤቱ ትናንት በጉዳዩ ላይ በዝግ ከተነጋገረ በኋላ መሪዎቹ ልዩነቶቻቸውን በመፍታት የሶማሌዎችን ጥቅም ለማስጠበቅ ምርጫውን እንዲያካሄዱ ጠይቋል የጀርመን ፕሬዚዳንት ፍራንክ ቫልተር ሽታይንማየር አወዛጋቢውን የኮቪድ-19 መከላከያ ክትባት አስትራዜኒካን ዛሬ ተከተቡ የ65 ዓመቱ ሽታይንማየር ዛሬ የተከተቡት አስትራዜኒካ እድሜያቸው ከ60 ዓመት በታች ለሆኑ ሰዎች እንዳይሰጥ የጀርመን ባለስልጣናት ከሁለት ቀናት በፊት ከልክለዋል ዜናው በዝርዝር ኢትዮጵያ ግብጽና ሱዳን ከፊታችን ቅዳሜ አንስቶ ስለ ህዳሴ ግድብ ኪንሻሳ ዲሞክራሲያዊት ሪፐብሊክ ኮንጎ ውስጥ እንደሚነጋገሩ የኮንጎ ባለስልጣናት አስታወቁ ይህ ይኸው ለሶስት ቀናት የሚካሄደው ውይይት በወቅቱ የአፍሪካ ህብረት ሊቀመንበር የኮንጎ ፕሬዚዳንት ፌሊክስ ችኬሲዲ እንደሚመራ የኮንጎ ውጭ ጉዳይ ሚኒስቴር እና የፕሬዚዳንቱ ጽፈት ቤት ባለስልጣናት ተናግረዋል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ መሐመድ በውይይቱ ላይ እንደሚገኙም ተገልጿል ግብፅና ሱዳን ዲሞክራሲያዊት ሪፐብሊክ ኮንጎ በአወዛጋቢው ግድብ ላይ ሲካሄድ የቆየውን ድርድር እንድታስቀጥል በዚህ ወር ጠይቀው ነበረ ኢትዮጵያ ሁለተኛውን ዙር የህዳሴ ግድብ ውሃ ሙሌት እንደምታካሄድ ካሳወቀች በኋላ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ በዚህ ሳምንት ማንም ከግብፅ ውሃ አንድም ጠብታ እንዲወስድ አይፈቀድለትም አለበለዚያ ግን አካባቢው የማይታሰብ አለመረጋጋት ውስጥ ይወድቃል ሲሉ ዝተው ነበረ የደቡብ ክልል መንግስት በበጀትና የጥሬ ገንዘብ ችግር ምክንያት በአንዳንድ የክልሉ መዋቅሮች ደሞዝ መክፈል ከማይችልበት ደረጃ ላይ መድረሱን የክልሉ ፋይናንስ ቢሮ አካሄድኩት ባለው ጥናት ይፋ አደረገ ቢሮ የ2013 ዓም በጀት አመት የመጀመሪያ ስድስት ወራት አፈጻጸም ላይ ባካሄደው ጥናት ውጤት መሰረት ለጥሬ ገንዘብ ውጥረት ምክንያቶቹ የማዳበሪያ ዳጫና በአንድ መደብ ከሁለት እስከ ሶስት ሰራተኞችን መቅጠር የሰራተኞች የቀናበል ለተሽከርካሪዎች ነዳጅና ጥገና ለስራ ማስኬጃ ወጪዎች የተጋነነ ክፍያ መፈጸም መሆናቸውን ዘርዝሯል የሐዋሳ ወኪላችን ሸዋንግዛ ወጋየው እንደዘገበው ይህም አንዳንድ መዋቅሮች ለሰራተኞቻቸው ደሞዝ ለመክፈል እንዳይችሉ ማድረጉን በጥናቱ ተጠቅሷል ዶቼቨለ በጉዳዩ ላይ አስተየታቸውን የጠየቃቸው በሐዋሳ ዩኒቨርስቲ የምጣኔ ሀብት መምህርና ተመራማሪ ዶክተር ደገላ ሄርጌኖ ችግሩ በሁለት መንገዶች ሊፈታ ይችላል ሲሉ ተናግረዋል እዳን በትክክል የት ነው ያለው ባደሩ ነው ተሰብስቦ ሌላ አመራር እጭ ነው የሚለው እነዚህ ነገር ተጣደው በትክክል ዳው በኤግዚት ስትራቴጂ ተበጅቶ ለ መስሪያ ቤቶች የሚመለከታቸው በአምስት አመት ሊሆን ይችላል ይህ ዛ ግራጅት ማድረግ አለው በአንድ አመት እንደማይሆን ግልጽ ስለዚህ አንዱ መንገድ ይሄ ነው ሁለተኛው ያው የገቢ ጉዳይ ነው የገቢ ጉዳይ ያው ዘንድሮ በኮቪድም ይሁን በሌሎች መነሻዎች አጠቃላይ ንግድ እንቅስቃሴ የኢኮኖሚ እንቅስቃሴ ከእንስበት ሁኔታ ይኖራል ና ያ በገቢ ላይ ጫና ይኖረዋል ግን ያለውን የገቢ እድል አማጦ የመጠቀም በተለይ ደግሞ በቅዱስ የገባውን የገቢ ድርሻ በተቻለ መጠን እየገመገሙ መምራትና መሰብሰብ የሚጠይቅ ነው የሚሆነው የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በሶማሊያ በተቻለ ፍጥነት ሁሉን አሳታፊ ምርጫ እንዲካሄድ የሶማሊያ መሪዎች እንዲወያዩ ጠየቀ ምክር ቤቱ ትናንት በጉዳዩ ላይ በዝግ ከተነጋገረ በኋላ ባወጣው መግለጫ የሶማሊያ መሪዎች ባለፈው መስከረም በደረሱበት ስምምነት መሰረት ልዩነቶቻቸውን በመፍታት የሶማሌዎችን ጥቅም ለማስጠበቅ ምርጫውን እንዲያካሄዱ ጠይቋል ምክር ቤቱ መሰል ጥሪ ሲያስተላልፍ የአሁኑ ለሁለተኛ ጊዜ መሆኑ ነው ከሶስት ሳምንት በፊት የሶማሊያ የፌዴራሉ መንግስትና የክልል መስተዳድሮች ነጻ ትክክለኛ ና ሁሉን አሳታ ተሳታፊ ምርጫ እንዲያካሄዱ ጥሪ አቅርቦ ነበረ በትናንቱ መግለጫው የሶማሊያን መንግስት የሚወጋውን አሸባብን አውግዞ ለሶማሊያ ሉዓላዊነት የግዛት እና የፖለቲካ ነጻነት ድጋፉን እንደሚሰጥ ዳግም አረጋግጧል ምክር ቤቱ አባላቱም የአፍሪቃ ህብረት የሶማሊያ ተቀናቃኝ ወገኖች በጉዳዩ ላይ እንዲነጋገሩ የበኩሉ ሚና እንዲጫወት ጠይቀዋል የሶማሊያው ፕሬዚዳንት አብዱላሂ ሞሐመድ በየካቲቶር በሶማሊያ ሊካሄድ ታቅዶ የነበረው ምርጫ ባለመሳካቱ ጫናው በርትቶባቸዋል ምርጫው ሳይካሄድ የቀረው የሶማሊያ መሪዎች በምርጫው ሂደት ላይ መስማማት ባለመቻላቸው ነው ከአወዛጋቢዎቹ ጉዳዮች መካከል የምርጫ ኮሚሽን አወቃቀር ራሷን ከሶማሊያ የገነጠለችው የሶማሌላንድ የኮሚሽኑ አባላት ምርጫ እንዲሁም በሶማሌ ኬንያ ድንበር ላይ የተፈጠረው ቀውስ ይገኙበታል ሁለት የሶማሊያ ግዛቶች ስምምነት ላይ ካልተደረሰ በምርጫው አንካፈልም ሲሉ አስታውቀው ነበረ ተቼዎች ሶማሊያን ለተጨማሪ አራት አመታት መምራት ይፈልጋሉ የሚሏቸውን ፕሬዚዳንት አብዱላሂ መሐመድን ስልጣናቸውን ለማራዘም ሲሉ ምርጫውን በማዘግየት ይከሷቸዋል ፕሬዚዳንቱ ደግሞ ምርጫው ላለመካሄዱ ማንነታቸውን ያልገለጹትን የውጭ ጣልቃ ገቦች ያሏቸውን ተጠያቂ ያደርጋሉ ይህ ዶችቨለ ዲw ነው ፈረንሳይ ሶስተኛውን ዙር የኮቪድ-19 ወረርሺ ለመከላከል ጥብቅ ክልከላዎችንና የእንቅስቃሴ ገደቦችን ዳግምጣለች የፈረንሳይ ፕሬዚዳንት ኢማኑዌል ማክሮ ትናንት ማምሻውን ለህዝባቸው በቴሌቪዥን ይፋ ባደረጉት መሰረት ቢያንስ አንድ ወር የሚቆየው ይህ እገዳ የሀገር ውስጥ ጉዞ ገደብና የትምህርት ቤቶች መዘጋትን ያካትታል እገዳዎቹ ላይ የተነጋገረው የፈረንሳይ ፓርላማ ከባድ ትችቶችን ከሰነዘረ በኋላ አዳዲሶቹን ክልከላዎች ዛሬ አስርቋል በእገዳው መሰረት ከዚህ ሳምንት መጨረሻ አንስቶ በመላው ፈረንሳይ በጣም አስፈላጊ ያልሆኑ ሱቆች በሙሉ ይዘጋሉ አላስፈላጊ በሆነ ምክንያት ከአንዱ ግዛት ወደ ሌላው ግዛት የሚካሄድ ጉዞም ተከልክሏል ትምህርት ቤቶችም ለሚቀጥሉ ሶስት ሳምንታት ይዘጋሉ በአዲሱ እገዳ በመናፈሻ ስፍራዎች ና በህዝብ መዘዋወሪያ ቦታዎች አልኮል መጠጣት ተከልክሏል ከዚህ ቀደም የኮሮና ተዋሲ በተስፋፋባቸው በዋና ከተማይቱ በፓሪስ ና በሀገሪቱ ሰሜናዊ ክፍል ከምሽቱ አንድ ሰዓት እስከ ንጋቱ 12 ሰዓት ተጥሎ የነበረው ሰዓት በመላ ፈረንሳይ ተግባራዊ እንደሚሆን ማክሮን ተናግረዋል ካለፈው ጥቅምት አንስቶ በፈረንሳይ ምግብ ቤቶች ቡና ቤቶች ሲኒማ ቤቶች ቤተ መዘክሮች ና የስፖርት ማዘውተሪያዎች እንደተዘጉ ነው ማክሮን እንዳሉት ትምህርት ቤቶች የሚዘጉት ተዋሲው በስፋት የሚዛመትባቸው ቦታዎች በመሆናቸው ነው ቪሩስ ሲርኩል ዳን ሌዝ ኤታብሊስመን ስኮላር ተዋሲው ከየትኛውን ቦታ በበለጠ በትምህርት ቤቶች ይዛመል የልጆቻችን ትምህርት ለድርድር የሚቀርብ ጉዳይ አይደለም ስለ ትምህርት አዎ ኃላፊነት መውሰድ አለብን የተዋሲውን ስርጭት መቀነስ አለብን ከዚሁ ጋር መዋለ ህፃናትን መለስተኛ ሁለተኛ ደረጃ ሁለተኛ ደረጃ ትምህርት ቤቶችን ለሶስት ሳምንታት እንዘጋለን ያም ሆኖ ትምህርትና ማስተማርን ማስቀጠል አለብን ለዚህም ነው ልጆች ከትምህርት እንዳይርቁ ለማድረግ የትምህርት መርሃ ግብራችን የሚስተካከለው በፈረንሳይ በኮሮና ተዋሲ የሞቱ ሰዎች ቁጥር ከ95700 በላይ ነው ፈረንሳይ ውስጥ ከየካቲት አንስቶ በየቀኑ 40 ያህል ሰዎች በኮቪድ-19 ይያዛሉ የጀርመን ፕሬዚዳንት ፍራንክ ቫልተር ሽታይንማየር ዛሬ አወዛጋቢውን የኮቪድ-19 መከላከያ ክትባት አስትራዜኒካን ተከተቡ የ65 ዓመቱ ሽታይንማየር ዛሬ የተከተቡት አስትራዜኒካ እድሜያቸው ከ60 ዓመት በታች ለሆኑ ሰዎች እንዳይሰጥ ከሁለት ቀናት በፊት የጀርመን ባለስልጣናት ወስነዋል ሽታይንማየር ዛሬ በበርሊን ወታደራዊ ሆስፒታል ከተከተቡ በኋላ በሰጡት መግለጫ ጀርመን ውስጥ እውቅና በተሰጣቸው ክትባቶች እምነት እንዳላቸው ተናግረው መከተብ ወሳኙ ወረርሽኙን መከላከያ መንገድ ስለሆነ እድሎቹን ተጠቀሙ ሲሉ ለህዝቡ ጥሪ አቅርበዋል። ስቲኮ የተባለው የጀርመኑ የክትባት ኮሚሽን አስትራዜኒካ እድሜያቸው ስልሳ ና ከዚያ በላይ ለሆኑ ሰዎች ብቻ እንዲሰጥ አዟል ይህ የተወሰነው አስትራዜኒካን የተከተቡ ከ6 ዓመት በታች የሆኑ ሰዎች ላይ ጭንቅላት ውስጥ የደም ችግር ካጋጠመ በኋላ ነው የአርባ የጀርመን የጤና ሚኒስትር የንስ ሽፓን ተራዬ ሲደርስ አስትራዜኒካን ከተባለው ብለዋል ዛሬ የሀገር ውስጥ ሚኒስትሩ ሀርስት ዜሆፈር ግን አስትራዜኒካን የመከተብ እቅድ እንደሌላቸው ተናግረዋል የጀርመን ቤተ መንግስት አንጌላ ሜርክል ተራቸው ሲደርስ የእንግሊዝና የስዊድን የጋራ ኩባንያ ያመረተውን አስትራዜኒካን እንደሚከተቡ መናገራቸውም ተዘግቧል ሰላሳ ሶስተኛው የአፍሪካ እግር ኳስ ዋንጫ በሚቀጥለው አመት በጥር ወር በካሜሩን እንደሚካሄድ የአፍሪካ የእግር ኳስ ኮንፌዴሬሽን በመጻሩ ካፍ አረጋገጠ የካፍ ባለስልጣናት ውድድሩ ከጥ 1 214 ዓ እስከ ድረስ በካሜሩን እንደሚካሄድ ዛሬ አረጋግጠዋል የካፍ ስራ አስፈጻሚ ኮሚቴ በቅርቡ በተመረጡት በፕሬዚዳንቱ በፓትሪስ ሞትሴፔ ሊቀመንበርነት ዛሬ በቪዲዮ ባካሄደው ስብሰባ ለውድድሩ ያለፉት 24 ሀገራት ሰኔ 15 ቀን 2013 ዓ ምት በዕጣ በስድስት ቡድኖች እንዲደለደሉ ወስኗል ለውድድሩ ካለፉት ሀገራት ውስጥ ኢትዮጵያ አልጄሪያ ቡርኪና ፋሶ ካሜሩን ኬፕ ቨርዴ ኮሞሮስ ና። ናይጄሪያ ሴኔጋል ማላዊ ሞሮኮና ሱዳን ይገኙበታል ይህ በለ ዲ ነው ከዶችበለ ዜናውን ለማብቃት እንሆ ዋና ዋና ርሶቹም በድጋሚ ኢትዮጵያ ግብጽና ሱዳን ከፊታችን ቅዳሜ አንስቶ ለሶስት ቀናት ስለ ህዳሴ ግድብ ኪንሻሳ ውስጥ እንደሚነጋገሩ የኮንጎ ባለስልጣናት አስታወቁ ውይይቱ የኮንጎ ፕሬዚዳንት ፌሊክስ ችኬሴዲ ና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ መሐመድ በተገኙበት እንደሚካሄድ ተዘግቧል የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በሶማሊያ በተቻለ ፍጥነት ሁሉን አሳታፊ ምርጫ እንዲካሄድ ለሶማሊያ መሪዎች ጥሪ አቀረበ የጀርመን ፕሬዚዳንት ፍራንክ ቫልተር ሽታይንማየር አወዛጋቢውን የኮቪድ-19 መከላከያ ክትባት አስትራዜኒካን ዛሬ ተከተቡ ዜና